እንግዲህ ዛሬ የማች ሰልስት ነው አይደል? በቀደም ነበር ሰልስቷ። ታዲያ እንግዲህ ጠራና ይነገረው? አዎ ሌላ ምን ቀረ? ምንም ጨረስን እኮ ጨረስ። አዎ ዘውድነ ዘውድነ ዘውድየ አብየት ናይ ናማዲ እስቲ ና ኖር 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 አረ ፈረስ ሱባና ይኸውልህ ዘውዱ እንግዲህ ቤተ ዘመድ ተሰብስቦ የነዚህ ሟች ልጆች አስተዳደግ እንዴት እንደሚሆን እንድንመከር እኛን ሽማግሌ አድርጎ መርጦናል። አዎ አውቄያለሁ። ከእናቷው ግን አደራ የሚቀበል ሰው የለም። አክስቷም ሸዋር ካብሽም ብትሆን ኗሪነቱ አዲስ አበባ ነው። እሷማ እንግዲህ እህቷን አስታማ ቀብራለች። ያው ሰባቷን አውጥቼ እሄዳለሁ ብላለች። ስለዚህ እንግዲህ ታንተ ውጪ ለልጆቹ የሚቀርብ ዘመድ ሴት ይብጣል አላንተ ማናል? እንግዲህ ልጆቹን ሞግዚቱ ነው የሚያሳድግ ንብረታቸውን የሚቆጣጠር ባላም ላቅም ሄዋንና ላቅም አዳም ሲደርሱ ንብረታቸውን የሚያስረክብ ሁነኛ ሰው እንግዲህ መሾም አስፈልጓል። ትልቋ ልጅ ናት እንጂ ሌሎቹማ ምን አላቸው? እሷ ለባል አልደረሰችም እንዴ? 14 እኮ ደፍናለች። ታዳ ትንሽ ጊዜ ነው አይቀራስ እንግዲህ። አሄ እንደ ጥንቱ መስሎህ ነው? አሁን እኮ 18 ታልሞላት ለባላት ተሰጥቶ ክልክል ነው። ደርሳለች ምን ቀራት ብላችሁ ነው? ወንዶቹ ናቸው እንጂ ጫቅላዎች። አዎ ወንዶቹ ናቸው። እንግዲህ እኔ ማች አደራና ኃላፊነት ካንተ ሌላ ለማን እንስጠው? አወረድን አወጣን ዙሪያ አሁን አየን። ካንተ የተሻለ ሰው እንግዲህ አላገኘንም። የወንድም ልጅ ባይወልዱትም እኮ ልጅ ነው። ሞት ክፉ አባታቸውንና ይሄው አንተንም ወንድምህን ቀድሞ ነጠቀ። አሁን ደግሞ እናታቸውን ደገመ። ወዲህ ደግሞ ከሟች ጋራ እኮ መሬቷን እኩል ታርስ ነበር። እሄ የእኩል እንኳን ያረስኩት ያው ለወንድም የልጆች ብዬ ነው። ለኔም አስብ ያል ነበር። እናውቃለን። ለዚህም እኮ ነው ለልጆቹ ሞግዚት እንድትሆን አንተን የመረጥንህ። እንግዲህ ካንተ በላይ አደራ የሚቀበል ማን አለ? ማንም። እንግዲህ እኛ ሽማግሌዎች ልጆቹ እንድታሳድግ ንብረታቸው እንድትቆጣጠር አደራ ጭምር እንግዲህ እኛ ሽማግሌዎች ሰጥተናል። ምን ነው ዝም አልክ? ምን ልበል ታዲያ? ቤተ ዘመድ ተሰብስቦ ሽማግሌ መርጦ አደራ ሲሰጠኝ ቀርቶ አደራ ባልሰጥስ የወንድሜን ልጆች ሜዳ ላይ ሲበተኑ ዝም ላለው እንዴ? ፈጣሪ ባርክህ። እንግዲህ የሟች 12 ከወጣ በኋላ ንብረቱንም ልጆቹንም ሁሉንም ተረከባለን። እንግዲህ በቤተሰብ ፊት እንሰጣለን። ታዲያ አደራ በሰማይም በምድርም የሚያስጠይቅ መሆን ማወቅ አለብህ። የልጆቹ ንብረት የረባውም የለማውም የነሱ ነው። የተጠቀሙትን ተጠቅመው ጊዜያቸው ሲደርስ ማስረከቡ እውነት ነው። ዲግ ብላችኋል። እሺ መልካም። እንግዲህ ለቤተ ዘመዱ ይሄንኑ እናሳውቃለን። ያው መቼም ልጆቹ ካንተ ጋር መኖራቸው አልቀረም። መቼም እንግዲህ እዚህ አይኖሩም። አይ እንደ ወዳዳ እህት ባበቃም ድሬ ተዘጋ አክትም ካንየው ከልጆቹ ጋር አብረው ቢሆን ደስ ይለኝ ነበር። ቤቱም እንደው ሰፊ ነው። ተባረክ ተባረክ። እንግዲህ ንብረቱንም ልጆቹንም እንግዲህ ተረክበ ወደ ቤት ትወስዳለህ። እትዬ ማሩዋ ታይ እስካሁን ምን ሆነሽ ነው የምታለቅሽው? ምንም ዝም ብዬ ነው። ዝም ብለሽም አይደለም። ቆይ አሁን ሽማግሌዎቹ ምን ብለው ነው ያስጠሩሽ? ያው የመከሩትን ሊያሳውቁኝ ነው። እና ሁን ለዚህ ነው የምትጨነቂው?
እሱንም ማንንስ ቢሆን አስጠርተውኝ ምን ታስቢያለሽ አሉኝ። ያው እኔም ቤተ ዘመዴ መከረውን ነገር ስማማለሁ ብያቸዋለሁ። አሁን ይሄ ምን ያስጨንቃል? ደሞ በየዘውዴ ነው። አው እንግዲህ ቤታችንን ለቀን እዚያው ልንጠቃለልም አይደል? እናሱ ምን ችግር አለው? እኔም ቢሆን እኮ እየመጣው ጠይቃቸዋለሁ። ይልሽ እንዴ ከቻልኩ በየሳምንቱ ካልሆነ ስራ የሚበዛብኝ ከሆነ ደሞ በወርም ቢሆን እኮ እየመጣው ያያቸዋለሁ። ለምን እንደው እንደዚህ የምትሆኚው? እኔም ቢሆን እኮ አለውልሽ ዲታይነት ነገር ነው። ይሄ ምንሽ ነው ትገላመጫለሽስ? አይ እትዬ እንዳትቆጣኝ ብዬ ሙና ነው የምትቆጣ። እረተዬ ማረውሃተኝ ምን ነው ምሽቴን እንዳውሪ ቆጠርሻትስ? አረ እኔ መጥጣኛ ብዬ እሻው ምንሽ ነው? አይ ልጆቹ ለኔ እንኳን ግድ የለም ልጆቹ እርቃናቸውን ቀሩ ብዬ እርቃናቸውን ልብሳቸው ላይቸው ላይ ተቀዳዶ አለቀ። አያቸውማ ብዬ ገንዘውታለኝ። ታውቂያለሽ አልነግድ በአመት አንድ ያርሽ ነው ተቀለብ የሚተርፍ ምን አለኝ? አይ ያው ባለፈው የኛ በጎችና ጥጋቸው ሳሸጠው ይለ ያው ይቅር በለኛ ብዬ ታሪያ ቢሸጡ ለዲያ ነው ለእናትሽ ዲያ እናትሽ ተሞተ ጀምሮ ለተስካሩ ለቁርባኑ ለአርመው ለሰማኒው ይውድ የማውን ለመንፈቁ ወጡ አዛምስኩሻ ገና አልተከፈለት ያለ እንዴች? እኔ ልጆቹ እርቃናቸውን ቀርብዬ ያ እናንተ ይህ ምን እየሰራችሁ ነው? እንዴናተና ሆሆ ተሰማላችሁ? ለመብላትም እኮ መስራት ያስፈልጋል። እቴ አቤት። ዛሬም ከትምህርት ቤት ልቀር ነው? እኔ ማቆ ነገር የለም ተሰምኛለሽ? ማን እየተስተማረ ማን እየተንደላቀቀ ሊኖር ያምርሻል? እ ተሰማላተ ቶሎ በልና የበጎቹን ጋጣ በሙሉ ጠበክ ሰምታ አለብለ። አው አንተኛው ደግሞ ቶሎ ጉጣና እዛ የተከማቸ እንጨት አለ እሱን ብራፍለጥ ለማገዶ እንዲሆን አድርጋ ተሰማያለሽ? አንቺ ደግሞ ይሄው ተዘፈዘፈ ገብሳለ እሱ ሁሉ ጫርገሽ እንደፈትጊ ያን ስታበቂ ደግሞ አብሲቱ ተጥሏል እንጀራውን አሳምረሽ እንድጋግሪያት። ዲር እናንተ ምን ይገትራችኋል? እንዳውልት ቀጥ እንጂ ቀጥ ይደሪ ይደሪ ቀጥ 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 ለብሳ ቀጥ እንዴና ተና ቀጥሎ እንዶ አንቺ ልጅ ለምንድነው መታነፈርቂው? ቆያጎትሽና ሚስቱ የት ሄደው ነው? ሰርግ ሄደው። እኔ ቆል አንሽ ልታጠፊው ነው እንደዚህ የምትሆኛ? ምን ላድርግ ታዲያ? ይሄ ኑሮ ነው። ከነ ወንድሞች ስቃይ ውስጥ ነው። እኔም ትምህርቴን አቋርጫለሁ። እነሱም ያላቅማቸው ጀምበሩ ተስክትጠልቅ እንደ አህያ ሲለፉ ነው የከረሙት። ምን አለ አንቺ ጋር ብትወስጂ? ንብረታችንን መሬታችንን የራሱ አደረገው። የትኛው መሬት? ባደረ የተሰጠውን የኛ ነው። ሐሰት። መቼም ይሄንንማ ያወቀ አደረገው። ሀገሩ ላውርቶ የጨረሰውን ከብቶቻችንን ንብረቶቻችንን ሁሉ ተሸጠዋል። እንዲነችና እንዲው እናንተም ባይፈራ ሰው ባይፈራ እግዚአብሔርን አይፈራም። ታገፉማ ይኖራትም። አዎ ሰው የላቸውም ብሎ አይደል? እሱ ቢጠግብም እኮ አቤት የሚባልበት መንግስት አለ። እኔማ እንዲቁጭ ብዬ ጀና ጠጥፍ ያልጠብቀው። ችሎቱ የዕለቱ ስራ ጀምሯል። በዛሬው ዕለት የምንመለከተው መዝገብ በከሳሾች እነ ማሩሃ አለበልና ተከሳሽ አቶ ዘውዴ መካከለ ያለውን ጉዳይ ነው። አግራ ቀኙ ቀርበዋል። Thank you.
እነ ማርሃ ስለነ የማርሃ አቃቤግ ሙልጌታ በላይ ቀርበለው አቃቤግ መዝገቡ የፍታብየር መዝገብ ነው አውቀዋል አውቀ ያለው የተከበረው ፍርድ ቤት ነገር ግን የተከበረው ፍርድ ቤት መስራ ቤታችን በፍታብየር ክርክር ጠበቃ አቁሞ መከራከር ለማይችሉ አቅመ ደካማ ለሆኑ በተለይም ደግሞ ለሴቶችና ህፃናት ወክሎ እንዲከራከር በህግ ስልጣን ተሰጥቷል ስለዚህ በዚህ አግባብ ነው እና የማርሃን ወኪል ከራከር የመጣው እስኪ ምን ማለት እንደሆነ በደንብ ግልጽ አድርገው ያብራሩት በተለይ ለሳቸው ምን ማለት ነው የተከበረው ፍርድ ቤት ከሳሾች ለአካለ መጠን ያልደረሱ እንደዚሁም ደግሞ በሞት ወላጆቻቸውን ያጡ በተከሳሽ ድርጊትም ያላግባብ ንብረታቸው የተወሰደባቸው በመሆኑ ምክንያት ጠበቃ አቁሞ የመከራከር አቅም የላቸውም ስለዚህ በዚህ ምክንያት ፍትህ እንዳይጓደልና መብታቸው እንዳይጎዳ መስሪያ ቤታችን እነሱን ወክዬ እንድከራከር ውክልና ሰጥቶ ነው ዘይቀረኩት የተከበረው ፍርድ ቤት አቶ ዘዴ አቤት አሁን ባቃቤጉ በተነሳው ላይ ምን ይላሉ እኔ አልገባኝ ምን ወንጀል ሰርቼ ነው ባቃቤ ህግ የተከሰሰ እንዳሉት ክሱ የፍታብየር ክስ ነው የወንጀል ክስ አልቀረበበትም ይሁን እንጂ አቃቤ ህግ አሁን በተከሰሱት ህግ መሰረት መስሪያ ቤታቸው አቅም ለሌላቸው በተለይም ደግሞ ለሴቶችና ለህፃናት በነጻ የህግ ድጋፍ እንደሚሰጥ ተመልክቷል አቃቤ ህጉ አሁን የቀረቡትም በዚህ መሰረት እንደሆነ እንግዲህ ቀደም ሲል እንደሰሙት ለፍርድ ቤቱ አስረድተዋል እኔን ስታዲያ ለምን አይወክለኝም ደሃ ሀገር ቤት ሰው ነኝ እሱን እነሱ ቢሮ ሄደው ነው ማመልከት የሚችሉት የተከበረው ፍርድ ቤት እሳቸውን ወክለን ልንከራከር አንችልም እሳቸው ጠበቃ ወክሎ ለመከራከር የሚያስችል በቂ ሀብትና ንብረት አላቸው በዛ ላይ ክሳችን እንደሚያሳየው የከሳሾችን ሀብት ጠቅልለው ይዘዋል የሚል ክስ ነው ያቀረብንባቸው ስለዚህ እሳቸውን ወክለን ልንከራከር አንችልም ረጀቶ ዝም ብሎ አይናገሩ እንዴ ሲናገሩ እንዴ የሚያውቁኝ አይመስልም እንዴ አፎም ሞልተው እኮ ተናገሩ የተከበረው ፍርድ ቤት ስራ ሰዓት ያስይዝልን እንዴት ያለ ነገር ነው ይሄ እጃ ከዚህ ቀጥሎ እንግዲህ ወደ ዋናው ክርክር እንሄዳለን አይ መዝገብ ዛሬ የተከተለው ቀደም ሲል የተገለጸው ክስ ለመስማት ነው በዚህ መሰረት ክስ እንሰማለን በመጀመሪያ ክሳቸውን የሚያሰሙት ከሳሾች ናቸው አቃቤ ህግ ይቀጥሉ እሺ የተከበረው ፍርድ ቤት በክሳችን ላይ እንደተገለጸው ከሳሾች እድሜያቸው ለአካለ መጠን ያልደረሰና ሁለቱንም ወላጆቻቸውን በሞት ያጡ ህፃናቶች ናቸው በዚህ መሰረትም ተከሳሽ የህፃናቶቹ አጎት የነበረ በመሆኑ ምክንያት በቤተ ዘመድ ጉባኤና በፍርድ ቤት የህፃናቶቹ ሞግዚትና የንብረት አስተዳዳሪ እንዲሆን ተሹሟል በዚህ ኃላፊነት መሰረትም ልጆቹን ተንከባክቦ ማሳደግና በወርስ ያገኙትን ሀብት በአግባቡ ማስተዳደር ሲገባው ይህንን ኃላፊነቱን ወደ ጎን በመተው ልጆቹ እንዲጎሳቆሉ ተገቢውን እንክብካቤና ትምህርት እንዳያገኙ ከማድረጉም በተጨማሪ ያ እግዚኦ ቅጥፈት አቶ ዘዴ ተራው አሁን እሳቸው ነው እርሶ ማቋረጥ አይችሉ ለምን ትክክለኛውን ነገር አይናገሩ እንግዲህ የተባለው ነገር አሰጥ ከሆነ እርሶም እድል ይሰጥዎታል በዛ ጊዜ ያስተባብላሉ በሚገባ አስረዳለሁ አቃቤ ይቀጥሉ ልጆቹን ከአቅማቸው በላይ የሆነ ስራ እንዲሰሩ በማድረግ ትምህርታቸውን በአግባቡ እንዳይከታተሉ ከማድረጉ በተጨማሪ ከወላጆቻቸው በወርስ ያገኙትን ሀብት የተወሰኑትን በመሸጥ የተወሰኑትን ከራሱ ንብረቶች ጋር በመቀላቀል ልጆቹ ለከፍተኛ እንግልት እና ስቃይ እንዲዳረጉ አድርጓቸዋል የተከበረው ፍርድ ቤት ስለዚህ የተከበረው ፍርድ ቤት የምንጠይቀው ዳኝነት ከሳሽ የሸጣቸውን ንብረቶች በገንዘብ እንዲተካ ከራሱ ሀብት ጋር የቀለቀላቸውን ንብረቶች እንዲመልስ በአጠቃላይ የልጆቹን መብትና ጥቅም የሚያስከብር ስላልሆነና ኃላፊነቱን በአግባቡ እየተወጣ ስላልሆነ ከሞግዚትነት ስልጣኑ ተሽሮ በምትኩ የህፃናቱ አክስት የሆነችው ሸዋር ካብሽ በሞግዚትነት እንድትተካና እንድትሾም ነው የምንጠይቀው የተከበረው ፍርድ ቤት አሁን እኮ ሐሳቡ ግልጥ ነው የነን ክስ በኔ ላይ ያቀነባበረችው አክስት ተብዩዋ ፍላጎቷ ምን እንደሆነ አውቃለሁ ይሄ ቤተሰቦችን ንብረት ሲወርድ ሲዋረድ የመጣውን ለመውሰድ እኮ ነው ይሄ እኮ ግልጥ እኮ ነው አስተዳድር የተባልኩት ንብረት እኮ የናታቸው ሳይሆን አባታችን ለሟቾ እንድም የሰጠው መሬት እኮ ነው የማንንም መሬት ማን ይነጥቃል ጨረሱ አቶ ዘዴ ልጆቹን ስራ አሰራ ለተባለው ቁጭ አርጀ እንድቀልም አልተፈረደብኝ እንደማናቸውም ልጅ ስራ ማዘዙ ኖሩ ምን ላይ ነው ትምርታቸውን አላቋረጡም እምበለውን ይበላል ሌላ ለውት አቶ ዘዴ ሌላው ንብረት ሸጠ የሚሉኝ የናታቸውን እዳ ለመክፈል ነው ቁርባን ለማውጣት ለያብዬ የተወሰኑ ንብረቶች ሽጫለሁ ለግል ጥቅም ያለው አልኩት ጨርሻለሁ
አካባቢክ አሁን በተከሳሽ በኩል በቀረቡት ክርክሮች ላይ ማጠቃለያ ሐሳብ ካለዎት ይቀጥሉ። ንብረቱን የሸጥኩት የእናታቸውን ዕዳ ለመክፈልና ለቁርባን ነው በሚል ያቀረበው መከራከሪያ በተመለከተ የተከበረው ፍርድ ቤት የፈጽሙ ሐሰት ነው በኋላም በማስረጃ የሚረጋገጥ ነው። ተከሳሽ የሞግዚትነትና የንብረት አስተዳዳሪ ኃላፊነት ሲሰጠው በእናትየው ላይ ምንም አይነት ዕዳ የሌለመሆኑ ተረጋግጦ እሱም ማምኖበት ይሄ ንብረት የልጆቹ ነው በአግባቡ አስተዳደር ተብሎ ነው የተሰጠው። ስለዚህ በዚህ ረገድ ያቀረበው መከራከሪያ ተቀባይነት ያለው አይደለም። የተከበረው ፍርድ ቤት የህፃናቶቹን የወላጆቻቸውን መሬት በስሙ ይዞ የተቀመጠ መሆኑን እንደዚሁም ደግሞ የሸጣቸውን ንብረቶች ዝርዝር የሚያሳይ ማስረጃም ከክሳችን ጋር አያይዘን አቀርበናል። ስለዚህ በአጠቃላይ የተከበረው ፍርድ ቤት በተከሳሽ በኩል የቀረቡት መከራከሪያዎች ተቀባይነት የሌላቸው ወደፊትም በማስረጃ የሚረጋገጡ ስለሆነ ውድቅ እንዲያደርግልን ነው የምንጠይቀው። ጥሩ እንግዲህ ከዚህ ቀጥለን ምን ሄደው ወደ ጭብጥ ነው። ፍርድ ቤቱ 3 ዋና ዋና ጭብጦችን መስርቷል። ከክርክሩና ከቀረቡት ማስረጃዎች በመነሳት የመጀመሪያው ጭብጥ ተከሳሽ ልጆቹ በውርስ ካገኙት ንብረት ላይ የተወሰኑትን ተንቀሳቃሽ ንብረቶች መሸጣቸውና መሬቱን በስማቸው ማዞራቸው ህጋዊ ነው ወይስ አይደለም የሚለው ነው። ሁለተኛው የልጆቹን መልካም አስተዳደግ አስመልክቶ በተከሳሽ የተወሰዱት እርምጃዎች ተቀባይነት አላቸው ወይስ የላቸውም። ሶስተኛው ተከሳሽ ከሞግዚትነት ስልጣን ለማሻር የሚያስችል ህጋዊ ምክንያት አለ ወይስ የለም የሚሉ ሲሆኑ በእነዚህ አሁን በተነሱት ጭብጦች ላይ በእናንተ በኩል የሚቀርብ አስተያየት ካለ አስተያየታችሁን ማቅረብ ትችላላችሁ። በጭብጦቹ ላይ ከሌለ ግን በእነዚህ ጭብጦች ላይ ክርክሩን እንቀጥላለን። በጭብጦቹ ላይ ተቃውሞ የለንም የተከበረው ፍርድ ቤት። እንግዲህ በተያዙ ጭብጦች ላይ ለግራ ቀኙ ቀጥሎ ጥያቄዎች እናቀርባለን። በመጀመሪያ ጥያቄ የምናቀርበው ለከሳሽ ነው። በቤተሰብ ህጉ መሰረት ሞግዚት ተንቀሳቃሽ ንብረቶችን መሸጥ እንደሚችል ተመልክቷል። ስለዚህ አሁን እነዚህ ተሸጡ የምትሏቸው ተንቀሳቃሽ ንብረቶች መሸጣቸው ችግሩ ምን ላይ ነው? አይ የተከበረው ፍርድ ቤቱ እንደገለጸው ሞግዚቶች ንብረት መሸጥ እንደሚችሉ በቤተሰብ ህጉ በግልጽ የተመለከተ ጉዳይ ነው። ስለዚህ በመርህ ረገድ ምንም ክርክር የምናቀርብበት ነገር አይደለም። ነገር ግን ይያልን ያለ ነው እነዚህ ንብረቶች የሸጠው ለልጆቹ ጥቅምና ደህንነት ሲል አይደለም የሚል መከራከሪያ ነው ያቀረብን ያለ ነው። ማንኛውም ነገር መከናወን ያለበት ከልጆቹ ጥቅምና ደህንነት አኳያ ነው። ስለዚህ የተሸጠው ለራሱ ለግል ጥቅም ለማዋል ስለሆነ ተገቢነት የለውም ይያልን ነው እየተከራከርን ያለ ነው። ተከሳሽ ያነሱ ያለው ክርክር ንብረቶቹን የሸጥኩት ለሟች እናታቸው እዳ መክፈያ እንዲሆን ነው የሚል ክርክር ነው ያቀረበው ያለው። ቀደም ሲልም እንደገለጽ ነው የተከበረው ፍርድ ቤት እነዚህ ንብረቶች የሸጡት ለእናታቸው እዳ ብለው አይደለም፣ ለዚህም ተገቢ የሆነ በቂ ማስረጃ አለን ይያልን ያለ ነው። በወቅቱ የሞግዚትነትና የንብረት አስተዳዳሪነት ስልጣኑ በሚሰጥባቸው ሰዓት በእናታቸው ላይ ምንም አይነት እዳ የሌለ መሆኑ ተረጋግጦ ነው የተሰጣቸው። ይህንንም እሳቸው ያውቁ ነበር የተከበረው ፍርድ ቤት። እንደዚህ አይነት እዳ በህግ ፊት እዳ ተብሎ ሊገለጽ የሚችልም አይደለም። እዳ ነው እንኳን ቢባል የተከበረው ፍርድ ቤት ተከሳሹ የሸጣቸው እቃዎችና ለእናትየዋ ቁርባንና ተስካር በሚል አወጣው የሚሉት ወጪ ፈጽሞ የሚገናኝ አይደለም። በቤተሰብ ህጉ ላይ እንደተመለከተው ሞግዚቱ የተረከበውን ንብረት አትራፊ በሆነ ስራ ላይ ማዋል እንዳለበት ተመልክቷል። በዚህ ረገድ በእናንተ በኩል የምታቀርቡት ክርክር ምንድን ነው? ልክ ነው የተከበረው ፍርድ ቤት፣ አንድ ሞግዚት ካሉበት ኃላፊነቶች ውስጥ አንዱ የህፃናቶቹን ንብረት አትራፊ በሆነ ቦታ ላይ ማዋል ነው። ነገር ግን የተከበረው ፍርድ ቤት ተከሳሽ ይህንን አላደረገም፣ ይልቅንስ የሸጠውን ንብረት ለራሱ የግል ጥቅም አውሎታል እያልን ያለ ነው። ይልቁንም ተቀባይነት ሊኖረው የሚችለው አሁን ሸጣቸው እያልን ያለናቸው ንብረቶች የቤት እንስሳቶች ናቸው። እንደ ላም፣ በሬ፣ በጎችና ፍየሎች ያሉ ናቸው። እነዚህን እንስሳቶች ከመሸጥ ይልቅንስ ማቆየት የበለጠ ለልጆቹ ጥቅምና ደህንነት አስተዋጽኦ የሚያበረክት ነገር ነው። ምክንያቱም እነዚህ የቤት እንስሳቶች በቆዩ ቁጥር እየተዋለዱ እየተራቡ ለህፃናቶቹ ጥቅም ከፍተኛ አስተዋጽኦ ስለሚያበረክቱ ከመሸጣቸው ይልቅ አለመሸጣቸው ነበር የሚጠቅማቸው። አቶ ዘውዴ እርሶስ ምን ይላሉ አሁን በተነሱ ነጥቦች ላይ? የሚገርም እኮ ነው። በአንድ በኩል ልጆቹን ጠባቂ አደረክ ይላል፣ ወዲህ ከብቶች ሸጥክ ይላል። ከብቶቹ ማን ይጠብቅልን ኑሯል? በሞግዚትና በአስተዳዳሪነት ሲሾሙ እኮ እነዚህን ንብረቶች አብረው እንዲጠብቁ ነው ኃላፊነት የተሰጠዎት። እንዴ ጌተው፣ እኔ ራሴንም ከብቶ መጠበቅ አልቻልኩም። ኩታራው ሁሉ ትምህርት ቤት ካልዋልን እያለ ትምህርት ቤት ነው የሚውለው። እንዴት እናድርግ? እረኛ ስንቀጥር ቀበሌ ልጅ ጉልበት በዘበስክ እያለ የሚጠይቀን ነው። ምኑን ነው?
ከፍ ያለ ሰውስ ከብቶቹን እንዲጠብቅ ማድረግ አይቻልም? አሃ ወተገንቶ ሌላው የተሸጡት ንብረቶች ብዙ ዋጋ የሚያወጡ ናቸው። ይሄንን ሁሉ ንብረት ለዝክር ማውጫ ተጠቀምኩበት ነው የሚሉት? አሃ የነሱስ ቀለብ ሶስት ራሳቸውን እኮ ናቸው። ከሽያጩ የተገኘው ገንዘብ ለተባለው ዕዳ ማዋሎትን በመንድን ነው የሚያስረዱት? ምን ማስረጃ አለዎት? በተስካን የሰጠኝ ደረሰኛል። እነዚህ እኮ በተለያዩ ግዚያቶች ክፍያ ተፈጸመባቸው ናቸው። አጠቃላይ ተከፍለ የተባለውን ደረሰኝ ድምር ቢደምሩት 80 ብር ነው። ከዚህ አይበልጥም። አሃ ይሄ የታስካር ማውጫው ነው ያሳያል። ለትምርት ቤት ደሞ የከፈልኩት አለ። ልጆቹ በወርስ ተላልፈላቸውን መሬት በስሞ ማዞሮንስ እንዴት ይመለከቱታል? እውነት ነው። ያባታቸው ወንድም አጎታቸው እኮ ነው። ከዚህ ላይ ከቤተሰብ ሲተላለፍ የመጣ መሬት ነው። የሴት ወገን ወስዳለው ሲል ዝም ብያሳልፍ የመስጠን ነበርብኝ። መሬቱ እኮ የልጆቹ መጠቀሚያ ነው እንጂ ሌላ ሰው አይደለም። አንየስ ጋብዮ ማን ይወስድባቸዋል? አጎታቸው እኮ ነው። ሲያድጉ ይወስዱት ይል። ሌላው እንግዲህ በክሱ ላይ የተመለከተው ልጆቹ ትምርታቸውን በአግባቡ እንዳይከታተሉ አድርገዋል የሚል ነው። ፈጽሞ አሰት ነው። ትምርት ቤት ነው የሚሆኑ። በርግጥ አንዳንድ ጊዜ ልቅሶ ሲኖርብኝ አስቀርቼ ከብቶ ያስጠብቃቸዋለሁ። ከዚህ የዘለለ የቀረበብኝ ሐሰት ነው። ለቅሶ ሲሄድ ብቻ አይደለም፣ ሌላ ጊዜ ከብቶች ጠብቁ ይለናል። ሚስቱም የቤት ስራ ታሰራናለች። ላጥና ይያልኳት አንዴ እንጀራ ጋግሪ አንዴ ደግሞ ልብስ ጠቢ ትለኛለች። ወጋ ወጉናው ግተሽ ሙተሽ አዲያ መስራት ያጠነክራል እንጂ ምን ይላል አሉሽ? አሃ እኛም እኮ እየሰራን ነው። ተዚህ ድረስ ነው ልብስንስ በሚመለከት ልብስም አይገዙላቸውም በሚል ክሱ ላይ ተመልክቷል። መቼም ምርቃናቸውን አልሄዱም። አቅሜ የፈቀደውን እያደረኩላቸው ነው። አራቱም ሙሽራ መስላ። አረ ውሸት! ይህንንማ አክስቴ ናት የገዛችልኝ። ውሸቱን ነው። አንቺ ማን ነው ውሸታ? ውድ ትሰርቢኝም ጀመርሽ? ይሄ ነው የኔ ውለታ? ጥሩ እንግዲህ የቃል ክርክሩ በዚሁ ይበቃናል። ከዚህ ቀጥሎ የምንሄደው ወደ ማስረጃ ነው። ማስረጃን በሚመለከት ተከሳሽ በክሱ ላይ የተመለከተውን መሬት በስማቸው ማዞራቸውንና በውርስ የተገኙ ተንቀሳቃሽ ንብረቶችን መሸጣቸውን ያልካዱ በመሆኑ በእነዚህ ጉዳይ ላይ ማስረጃ መስማት አያስፈልግም። ሆኖም በልጆቹ አያያዝ ላይ ከቤተ ዘመድ ጉባኤ አባላት መካከል በምስክርነት የተቆጠሩትን ምስክሮች መስማት አስፈላጊ ሆኖ ተገኝቷል፣ የልጆቹን አያያዝ አስመልክቶ። ስለዚህ በዚህ ጉዳይ ላይ በከሳሽ በኩል የቀረቡትን ማስረጃዎች እንሰማለን። ምስክሮች ይጠሩ። አረጌተ ደከመኝ፣ ወገቤ ተንቀጠቀጠ። ማረፍ ይችላሉ፣ ይቀመጡ። አንደኛ አቃቤ ሕግ ምስክር ስሙ ማን ነው? በላቸው ተፈራ እባላለሁ። አቃቤ ሕግ ዋና ጥያቄ ይቀጥሉ። ዛሬ የመጣሁት ለምስክርነት ነው ብለዋል። ዛሬ የመጡበትን ጉዳይ የሚያውቁትን በዝርዝር ለፍርድ ቤቱ ያስረዱልኝ እስኪ። የመጣሁት ባለበል ልጆች ጉዳይ ነው። የተከበረ ፍርድ ቤት፣ አለበል ከነ ባለቤቱ ስላረፈ የልጆቹን ጉዳይ ልጆቹ እንዳሳድግ ወንድሙን ዘውዴን ጎረቤቱና እኛ ሽማግሌዎች ተመርጠ እንዳሳድግ ሽማግሌዎች ሁነን ነበረ። መሬቱን ከብቱን ልጆቹን እሱ እንዳባት እንደናት ሆኖ እንዳሳድግ ለሱ ሰጥተነው ነበር። በኋላ ጉዳዩ ሌላ ሆነ እንጂ የተከበረ ፍርድ ቤት። ምን ተፈጠረ? በኋላማ ከብቶቹን ሁሉ ሸጠ። እንዴት እንደሆነም ባናቅም መሬቱንም በራሱ ስም አደረገ። ከዚያ በኋላ ምን ሆነ? ይህ ነገር እንዴት ሆናል ብለን ስንጠይቀው እኛ የማናቀው ዕዳ ከፈልኩ ይላል። ለቁርባን ለምናምን አወጣሁ ይላል። የተረፈው ገንዘብ ስንለው መልስ ሊሰጠን አልቻለም። በማዕከል ልጆቹ ተጎዱ። ልጆቹ ምን ሆኑ? ልጆቹማ ከሰውነት ተራ ወጡ። እኛ የእናታቸው ሀዘን ነው ብለን ነበረ። በኋላ ግን ነገሩ ስናጣራ ሌላ ነው ጉዳዩ። ምግብም በወጉ አያገኙም። ልብሳቸውን በላያቸው ላይ አለቀ። ከትምህርታቸውም ተጓጉለዋል። የተከበረው ፍርድ ቤት፣ ጥያቄያችንን ጨርሰናል። የተከበረው ፍርድ ቤት፣ አቶ ዘውዴ ጥያቄ ያለዎት? በአካባቢያችን ከብቶ የጠባቂ እንደሌለ አታውቅም? እሱን አውቃለሁ። ታዲያ ይህንን በማጣታችን ተቸግሬ ከብቶ እንደሸጥኩ አልነገርኳችሁም? ያንተ ከብቶች አለው አይደለም? እንደምን አለ ታዲያ ከአንተ ከብቶች ጋር ቢውሉ?
ስናል ተጠየቅም ዋ እኔ መለስኳ አቶ ዘውዴ ምስክሩ ተጠየቁትን መልሰዋል ስለዚህ ሌላ ጥያቄ ካለዎት ይቀጥሉ መሬቱ ያባታችንና ሚስት ሲያገባ የተሰጠ መሆኑን አታውቅ እሱን አውቃለሁ በክልላችን በተደረገው የመሬት አስተዳደር በወንድ መህና በሚስቱ ስም ተጽፎ ይገኛል እሱ የቀበሌ ስራ ነው አንተ አቁን ተናገር ተናገርኩኝ እኮ ቀርማ አባት ይጣቀሙበት ነበር በኋላ ደግሞ በወንድ መህና በሚስቱ ስም ተመዝግቦ ይገኛል እንዴት አድርጎ ነው ሚስት የመሬት ባለቤት የምትሆን እሱ መንግስት ጠይቅ እኔ አላጠም የሁላችንም እኮ እንደዚህ ተመዝግቧል ያንተ ሚስት ጭምር ከነ ሚስቶቻችን ነው የተመዘገበው አራሱን አልተጠየቅም ሌላ ጥያቄ ያለሁት አቶ ዘውዴ ምን አውቆ የተኛ ቢቀሰቅሱ ታይሰማማሪል ነገሩ ተመክሮ መጥቶ እነት እንዴት ይናገራል እሳቸው እንግዲህ እነቱን ለመናገር ማhallላ ፈጽመዋል አረ እኔ ሀቁ ነው የተናገርኩት የተከበረ ፍርድ ቤት በዚህ ድሜ እኔ ዋሽቼ ምን ሊረባኝ እሺ ጨርሰዋል እናመሰግናለን መሄድ ይችላሉ ክርክሩ በዚህ ውስጥ ተናገቀ ሰው ነው ፍርድ ቤቱ እንግዲህ መዝገቡን መርምሮ ፍርድ ይሰጣል ፍርድ ቤቱ መዝገቡን መርምሮ ፍርድ ሰጥቷል ፍርዱን እናነባለን ፍርድ ከሳሽ ባቀረቡት ክስ ተከሳሽ በቤተ ዘመድ ጉባኤና በፍርድ ቤት ሞግዚትና አስተዳዳሪ እንዲሆን የተሾመ ሲሆን የልጆቹን ንብረት ከህግ ውጪ በመሸጥ ወደ ራሱ ሀብት በማዞርና ልጆቹንም ተገቢውን እንክብካቤ በመንፈግ የበደላቸው በመሆኑ በስሙ ያዞረው መሬት ወደ ልጆቹ እንዲመለስ የሸጣቸው ከብቶች ዋጋ በጠቅላላው ብር 120 ሺህ ከነወለዱ እንዲከፈልና ከሞግዚትና ስልጣንም እንዲሻር ጠይቀዋል በከሳሾች በኩል ክሱን ለማስረዳት የሰውና የሰነድ ማስረጃዎች የቀረቡ ሲሆን ሁለት ምስክሮች ቀርበው ተሰምተዋል በሰነድ ማስረጃ ረገድ ተከሳሽ በሞግዚትነት ተረከባቸው ንብረቶች ዝርዝር ተከሳሽ ልጆቹ በወርች ያገኙትን መሬት ወደ ራሱ ያዞረበት ከክፍሉ ባለስልጣን የተሰጠ ማረጋገጫ ተያይዞ ቀርቧል ተከሳሽ በበኩላቸው በሰጡት መልስ ንብረቶቹን የሸጡት የልጆቹን እናት ዳ ለመክፈል እንደሆነ በልጆቹ አያያዝ ላይም ያደረሱት በደል ያለመኖሩን በመግለጽ እዳውን ሊከፍሉና ከሞግዚትነት ስልጣናቸውም ሊሻሩ እንደማይገባ ተከራክረዋል በማስረጃ ረገድ ተከሳሽ ለቤተክርስቲያን ግልጋሎት እንዲሁም ለትምህርት ቤት በተለያየ ጊዜ ክፍያ ፈጸሙባቸው ደረሰኞች አያይዘው አቅርበዋል ከቀረቡት ክርክሮች በመነሳትም ፍርድ ቤቱ የሚከተሉትን 3 ጭብጦች መስርቷል አንድ ተከሳሽ ልጆቹ በወርስ ያገኙ ንብረት ላይ ተወሰኑትን ተንቀሳቃሽ ንብረቶች መሸጡና መሬቱንም በስሙ ማዞሩ ህጋዊ ነው ወይስ አይደለም ሁለት የልጆቹ መልካም አስተዳደግ አስመልክቶ በተከሳሽ የተወሰዱት እርምጃዎች ተቀባይነት አላቸው ወይስ የላቸውም 3 ተከሳሽ ከሞግዚትነት ስልጣን ለማሻር የሚያስችል ህጋዊ ምክንያት አለ ወይስ የለም የሚሉት ናቸው እነዚህን ጭብጦች መሰረት በማድረግ ፍርድ ቤቱ መዝገቡን ከህግ ጋር በማገናዘብ መርምሯል ተከሳሽ ልጆቹ በወርስ ያገኙት ንብረት መሸጣቸውና መሬቱንም በስማቸው ማዞራቸው ተረጋግጧል እሳቸውም ይህን ድርጊት ክደዋል ተከራከሩም አከራካሪ ሆነው ሽያጩ የተከናወነው ህጉ በሚያዘው መሰረት ነው ወይስ አይደለም የሚለው ነው ከሳሽ ተከሳሽ ልጆቹ በወርስ ያገኙት ንብረት ያባቴ ንብረት ነው በሚል በስማቸው እንዲዞር ማድረጋቸው ፍጹም ተቀባይነት ያለው ድርጊት ሆኖ አልተገኘም ይህ መሬት የልጆቹ እናትና አባት ስለመሆኑ የቀረቡት ማስረጃዎች አረጋግጠዋል ሌሎችን ንብረቶች በሚመለከት ተከሳሽ ለልጆቹ እናት እዳ አውየዋለሁ ቢሉም የተጠቀሰው እዳ ተቀባይነት ያለው እዳ ካለመሆኑም በላይ የቀረቡት የክፍያ ደረሰኞችና ተከሳሽ አወጣው የሚሉት ወጪ ፈጽሞ የማይገናኝ በመሆኑ ፍርድ ቤቱ በዚህ ረገድም የቀረበውን ክርክር አልተቀበለውም የልጆቹን አያያዝ አስመልክቶም ከቀረቡት ማስረጃዎችና ክርክሮች መረዳት እንደሚቻለው ተከሳሽ ለልጆቹ ተገቢውን እንክብካቤ አድርገዋል ለማለት አልተቻለም ስለዚህ በአጠቃላይ ተከሳሽ ያቀረቡትን ክርክር ፍርድ ቤቱ አልተቀበለውም ውሳኔ አንድ አንደኛ ተከሳሽ በስማቸው ያዞሩት መሬት ወደ ልጆቹ እንዲዛወር ለክፍሉ ወረዳ ጽፈት ቤት እንዲጻፍ ታዟል ሁለት የተጠቀሰው መሬት በአመት ሊያስገኝ የሚችለው ምርት ተገምቶ ገንዘቡን ተከሳሽ ለልጆቹ ከነወለዱ እንዲከፍሉ ታዟል 3 ተከሳሽ በእዳ ሰበብ የሸጧቸው የተለያዩ ከብቶች ግምት ብር 120 ሺህ ከነወለዱ ለከሳሾች እንዲከፍሉ 4 ተከሳሽ ልጆቹ እንዲያስተዳድሩ የተሰጣቸው ሞግዚትነትና አስተዳደሪነት ስልጣን ተሰርዞ በመተካቸው የልጆቹ አክስት የሆኑት ወይዘሮ ሸዋር ካቢሽ ሞግዚትና አስተዳደሪ ሆነው እንዲሾሙ ታዟል መዝገቡ ተዘግቷል ወደ መዝገብ ቤት ይመለሳል